ይሄ ነው ፍርድ የለም ፍርድ የለም ሌባ እንኳን ከረሜላ ሰርቆ 2 አመት ፈረደበታል እንዴ ፍረዱ እስቲ ማንንም ሰው ቆማ ትሄዳለች ያለኝ ሰው የለም ማንንም ሰው አሁንም ቢሆን እንደዚህ ፊቱን አዙሮብኝ ነው የሚሄደው እንደዚህ አይነት ርምጃ ለመውሰድ የምትነሳሱ የቤት ሰራተኞች በመጀመሪያ መብታችሁን በህግ ማስጠበቅ የምትችሉበት መንገድ አለ ህፃናትን እንደዚህ አይነት እንቡጥ ህፃናትን ከምንም ነገር ጋር አንጻጽሮ አንቆ መግደል የሚለው ነገር እጅግ ያማልና በጣም ታክቲኳ ሳልናገር ማልፈው ነገር ስጠራኝ እንትኑን ስከርቡን ምን ላይ አድርገዋለች መሰለ የልብስ ማስጫ ገመድ ላይ ሰቅለዋለች ምን ሆኖ ነው ምን እንጃ ነው አሁን ይከዛለችና የልብስ ማስጫ ገመዱን በእጇ እንዲያሳየችኝና ታነቀ ካሉት በታች ከሞቱት በላይ ወኘ ነው ምኖረው ከፍተኛ ጉዳት ነው ደረሰበት ስብራት አቃቢ ህግ ፋይል ከፈተባት እስከ ሞት ከዛ እስከ እድሜ ልክ ከባድ ወንጀል ተብሎ ነው የተከፈተበት ፋይሉ ይሁን ብሎ አይቻለሁ። በቃ አሁን ሞት በእነዚህ ህፃናቶች በትላንትናው በነሐሙ ይብቃ። በእውነት ነው ምልህ እኔ ሴት እናት ናት ዳኛዋ ስትፈርድ ሴት እናት ናት ነገር ልጆች አሏት። እኔ አንድ ነገር ስለፈልክ በሱ ነው እንደዚህ ብለ ጠይቀኝ እሱ ነው መጠይቀው እና አንደበት ነው ነው ማለት ነው አንደበት ባንድ ሰው ነው ምን መጣ ቀጥል ታርኩለ እኮኝ እሱ አሁን ከ ፍረዱ ፍረዱ ናፈቀኝ እኮ እኔ ጌታ ልጅ እግዚአብሔርም ሰራተኛ እንዴ ቀባት ራሱ ከኛ ጋር ነው የሚጠቀሙት የራሳችሁን ገዝታችሁ ተጠቀሙ ምናምን የሚባል ነገር የለም እኛ ቤት ምንም ከፋትም ያደረግነው ነገር የለም ሁሉ የምንኖረው ቤተሰቡ እንደሚጎዳ ማሰብ አለባቸውና ይህን የሚያይ ሁሉ የኢትዮጵያ ሕዝብ እባካችሁን ፍርዱን ለምን እንደዚህ እንደጠመመና ለምን እንደዚህ እንደሆነ ማወቅ ፈልጋለሁ። እኔ በቃ ማወቅ የምፈልገው ነገር ብቻ ይሄ ነው። ይሄ ነው ፍርድ የለም ፍርድ የለም ሌባ እንኳን ከረሜላ ሰርቆ 2 አመት ፈረደበታል እንዴ ፍረዱ እስቲ የትኛው ፍርድ ቤት ነው 2 አመት የተፈረደበት እንትን ኦሮሚያ ልዩ ፍርድ ቤት ከፍተኛ ፍርድ ቤት ምንድነው እንደ ቅጣት ማቅለያ ያቀረበችው የ2 አመት ፍርድ እንዲደረግ የተደረገበት ምክንያት ምንድነው እኔ ቃሌን ሰጠው ምስክሮቹም ቃል ሰጥቷል እኔ እውነቱን የሰጠው ጠርታኛለች እንግዲህ በጣም ይገርማል ጠራችሽ ህይወቱን ለማትረፍ ነው ጠራችሽ የሚባል ነገር አለ እንዴ የለም የትናንትናው ምኮ እንዴ ነው ልጆችህን ይሄ ነው እንግዲህ ሂድና ይሄ ፍርድ ያቀላል እንዴ ፍረዱ ፍርድ እኮ አቀልም እንዴ እነሱ እኮ ከህጉ ቀድሞ ታክቲኩን አውቀውታል እኮ ምክንያቱም በማመናቸው እንዲህ በማድረጋቸው ፍርድ እንደሚቀል ያቃሉ እኔ በርግጠኝነት እነዚህ በየመንደሩ ላይ አሉ በቃ እንደዚህ የሰውን ህይወት ሊያጠፉ በየሰቡ ቤት የሚገቡ አሉ በቃ ቅሬታ አቅርባችሁ ነበር ይሄ 2 አመት እኔ አይደለሁም አቃቢ ህጎቹ ራሳቸው ፍትህ ትክክል እንዳልሆነና ይግባኝ ጠይቀው ነበር እኔ ከዛን ጊዜ ጀምሮ ነው እንደውም የዛለት ይሄንን ቴሌቪዥን ላይውት ይችላሉ እዛለት ሁሉ ወድቄ ተሰብሬ ድጋሚ ነው እንደገና በቃ ምክንያቱም እንዴት አይነት ፍርድ ነው እኔ እውነት ነው ማለት ከገደለችው ይልቅ የተፈረደው ፍርድ አሳመመኝ ራሴን ሁሉ አሳጥቶኛል የተፈረደው ፍርድ ገዳዩማ በቃ ፍርድ ግን ሲፈረድ እውነት የሚፈርዱ አካላቶች ለህዝብ ነው እዛ ጋር የተቀመጡት የሚታነቀበት ስካርብ ነው ስካርብ ደግሞ እኔ እንግዲህ ህጉ ምን እንደሚል በውል ባላቀም ስካርብ ደግሞ የመግደያ እንትን አይደለም የሚል ነገር ነው የሰጡትና ይሄ ነው በቃ እኔ ግን እስከ ሰበር ድረስ ከሚባል እኔ እንደው ኦሮሚያ ፕሬዝዳንት ጽፈት ቤት ሁሉ በጣም ብዙ ጊዜ ይሄጃለሁ ድንገት ጥበቃዎቹ ሊመሰክሩ ይችላሉ አብረውኝ ያለቀሱ ዘሉ ሁሉ ያለቅሳሉ ስለፈርዱ ትክክል እንዳልሆነ ዘሉ ሁሉ ይፈርዳል እነት እዛ እኔ ዳኛው ናት እንግዲህ እኔ አላቀም ህጉ ምን እንደሚል አላቀም ቢልስ ማንንም ማህይም ይሄንን ይፈርዳል ማንንም ማህይም እኔ አዝኛለሁ አሁንም ፍርዱ ልክ አይደለም እውነት
ይሄንን የሚሰማ አካል የመንግስት አካል ካለ ይሰማልም አምናለሁኝ። ይሄን ፍርድ እንዴት እንደሆነ እንዲጣራልኝ ነው እኔ መፈልገው። ይሄው ነው። ስለ ጤናውስ ምናልባት አንዳንድ ጊዜ በጤና ምክንያት ረምጃ የሚወስዱ ሰዎች ይኖራሉና ይሄ መንፈሳዊ የጤና ችግር ሊሆን ይችላል፣ ሰውነታዊ አካላዊ አስተሳሰባዊ ዲስኦርደሪቲ ምናምን ሊኖር ይችላልና በዚህ ዙሪያስ የምታውቁት ነገር አለ? ምንም ሁለት ወሯ ነውና እንግድነት ጊዜዋንም እኮ የጨረሰች ልጅ አይደለችም ልጅቷ። እንደው ይከፋ ክፉ ነኝም ለማለት የሁለት ወር እኮ እንደ ወራት እንኳን ቢሆን የፍቅር ጊዜ ነው። እንደው ሰራተኛ እስከ 6 ወር ድረስ አሰሪ ሰራተኛ በፍቅር የሚያሳልፋባቸው ጊዜያቶች ናቸው እነዚህ ወራቶች። እና እኔ እንግዲህ ስትመጣ ኖርማል ናት፣ ምንም ጤነኛ መሰርታ ታቀርባለች፣ የምትሰራውን ነገር ትሰራለች። ምንም አላያችሁባት? ምንም ነገር ስልክ ታበዛለች። ስልክ ታበዛለች። ኦኬ። በጣም ስልክ ታበዛለች። ኦኬ። ይሄን ጥያቄ ከሱ ጋር ላይ ያይዘው ስልክ ከማብዛቷ ጋር ተያይዞ እሷን የሚወግን ነው ይሄ ጥያቄ፣ ባላንስ ለማድረግ ነው። ምክንያቱም ፍተሻ ስለሆነ አሁን የህግ መጓደሉን ተመልካቾቻችንም ግን ጾኖ እንዲታያቸው ከማሰብ አንጻር ነውና ከሷ ጋር የሚገናኝ የቅርብ ጠላት ምናልባት ከመጣች በኋላ ስልክ ማብዛቱን ተከትሎ የቅርብ ጠላት ምናምን ኖሮ ሊሆን ይችላል። እኔ እንጃ፣ እግዚአብሔር ይወቀው። እኛ ምንም ማናቅ በቃኛ ይሄንን ነገር ይዘን ወደ ህግ ሄደን ያው ህግ እንግዲህ ፍትህ ይሰጠናል። መቼም ልጅህ እኔ የገደለብህን ሰው እንዲህ አይተኸው እውነት ገዳይ መሆኑን ካወቅ ይሄ ማንም ሰው የሚለው ነው፣ አንተ ዝም አትለው፣ መቼም እርምጃ ትወስድበታል። እኛ ግን ጥርጣሬም ስለሆነ ስንወስዳት ይኸው እግዚአብሔር ምስክሬ ነው። ኢቨን በዓል ስለነበረ የበዓል የሰራነውን ወስደን የምትጠቃቀም ልብሶቿን ወስደን ሁሉ፣ ምክንያቱም በጥርጣሬ ስለሆነ ይሄ ነገር እውነት ነው ውሸት ሊሆን ይችላል፣ እውነት ሊሆን ይችላል ከሚል አኳያ ማለት ነው። ያው ካመነሽ በኋላ ነው ወንጀለኝነቷን ያወቅነውና እንደዛም ሆኖ እኛ በቃ ለእግዚአብሔር ነው ብለን ጸጥ አለን። እንግዲህ እግዚአብሔር ይፍረድ፣ እግዚአብሔር ይፍረድ። እኔ አሁንም ይህን የሚያይ የመንግስት አካልም ህዝብም የኢትዮጵያ ህዝብም ቢሆን ስፔሻሊ ወላድ እናት፣ እኔ ትናንትና የነዛን የህፃናቶች አባት አይቻለሁኝ፣ እናትየዋንም አይቻታለሁ። እኔ ዛሬ ሰው እኔን አያየኝም፣ ፊቱን ዞር አድርጎ ነው የሚሄደው። ምክንያቱም እኔ እዛ ለሱ ሆኜ የነበረውን ሰው ስለሚያውቅ ማንም ሰው ቆማ ትሄዳለች ያለኝ ሰው የለም። ማንም ሰው አሁንም ቢሆን እንደዚህ ፊቱን አዙሮብኝ ነው የሚሄደው። ለምን እኔን ማየት አይኗቸው አይችልም። አባትየውን በፊት ከዛ በፊት የነበረውን ፎቶውን አሳይካለሁኝ፣ አሁን ያለውን ፎቶውን አሳይሃለሁኝ። እሳት እሳት ነው። መቼም ቢሆን ከሆድክ አይጠፋም። የሚያስደስት ነገር የለም። የእሱን እኩዮች ስታይ፣ ቤተ ክርስቲያን የእሱን እኩዮች ታያለ። ትምህርት ቤት እኔ አብረው ነው የሚማሩት። ባሸዋ የሚባል ትምህርት ቤት አለ፣ አብረው ነው የሚማሩት። ልጄ እንዲህ ከሆነ ጊዜ ጀምሮ አንድ ቀን ለዚህ ልጅ ትምህርት ቤት ሄጄለት አላውቅም። ለምን እኔ እዛ ሲሄድ ልጄን አስታውሳለሁኝ። በቃ ድርጊቶች ሁሉ የሄደባቸው መንገዶች ናቸው እነዚህ ላለሁኝ የትም ቦታ እኔም እስከ ዛሬ ድረስ ያው እንዳዘንኩ ነው። አባትዬ እስከ ዛሬ ድረስ ጺሙን አልተላጨም ብለህ ፎቶውን አሳይሃለሁ። እስቲ ምናልባት ውጭ ሀገር እንዳሉ ነግረውኛልና የሚያነሱ ከሆነ ብንደውልላቸውና እንደውልላቸውና ወንድሙንም የናሆም ወንድምንም የናሆም አባትንም ለተመልካቾች እናደርሳለን። እስከዛ ግን እስቲ ስልኩ የሚሰራ ከሆነ የናሆም ታላቅ ወንድም ስልኩን ይሞክር፣ እኛ እንቀጥል። እንደ ማቅለያ የቀረበላት ምን ነበረ? በፍርዱ ሰዓት በቃ እንደ ማቅለያ የቀረበላት እኔን መጥራቷ፣ መሞቱን ለመንገር እኔን መጥራቷ ይሄ ነው። እና ያነቀችበት እንትን ስለታ አይደለም ማለት እስከርቡ ብዙም እንደዚህ በቃ ስለት ያለ መሆኑና እኔን ነፍሱን ለማዳን ጥረት አድርጋለች። እንደዚህ አይነት ይሄ ነው የተሰጠ። እኔ አዝናለሁ በዚህ ጉዳይ ግን
ደሞዝ ከመስጠት አንጻር የረፍት ጊዜ የስራ ጫና ምናልባት ቀደም ስንለው እንደነበረው በተለይም አሁን ይሄ መሰረታዊ እርሶም ሲሉ የነበረ ትናንትና سنነጋገር በስልክ ይሄ ዝግጅት ወድናንተ ምናደርሰው ይሄን ሀዘን እንድትጋሩን ምናደርገው ሌሎች ቤተሰቦች እንደዚህ አይነት በደልና ጫና እንዳይደርስባቸው ሌሎች ልጆቻችን ሌሎች ወንድምና እህቶቻችን እንደዚህ አይነት ጉዳቱን እንዳይደርስባቸው ሌሎች እናቶችና አባቶቻችን እንደዚህ አይነት ተመሳሳይ በደል ውስጥ እንዳይገቡ በሚል ሳቤ ነውና ምናልባት ደሞዝ የማይከፍሉ አሰሪዎች አሉ። እንደዚሁም ደግሞ የተለያዩ ጫና የሚያሳድሩ አሉ። ከዚህ ጋር ተያይዞ የሆነ በቀልን የተበቀለች ከሆነ በሚል ሳቤ ነውና ሊበቀሉ ይችላሉ። በልጆቻችን ላይ ሊበቀሉ ይችላሉ ሰዎች ናቸውና ምክንያቱም ሰው በልቡ ክፉ ስለሆነ። ስለዚህ ከዚህ ጋር ተያይዞ ምናልባት የሚሉት ነገር አለ? እንደውም በጣም ጥሩ። ምክንያቱም ያው አንዳንድ ጊዜ እንደዚህ ኢንፎርሜሽኖችን ስለምንሰማ የባንክ ደፍተሯን እንደው ማን ይጋን ያለው ያንድ ወር ደሞዟን ባንክ ላይ አስገባሁላትና እሷ ቤት ስለነበረች በመርካቶ ሲሄድ ደሞዟን ሰጣት ደሞዜን አካውንቴ ላይ አስገብልኝ ብላኝ አካውንት ነምበሯ ላይ አስገብቼ ደፍተሯን ይጋን ያለው ያንድ ወር ደሞዟ ማለት ነው ይዤ አለሁኝ ለመስክርነት ታየዋለህ አካውንቷ ላይ አስገብቻለሁ ሁለት ወሯ ደግሞ ገና ሁለት ቀን ይቀራታል ቀድም ነገር ይካለሁ የገባሽለት ነው ባለቤቴ ከስራ የመጣው ለሌሎች ልጆች ልብስ ሳከፋፈል ውስጤ የሆነ ማለት እሷ አይደለችም እሷ አታቅም ኬትም እንደመጣ አታቅም እኔ ግን ውስጤ ስለሚያቅ እግዚአብሔር ምን ይለኛል የሆነ ፈራሁኝና ለምን ብሰጣት ሳልኩኝና አንስቼ ልብስ ሰጥቻት ምን ማለት ሳላቀት የመጣሽለት አይደለም ደሞዟል ምናልባት የስራ ጫናስ ያረም ምንም እኔ እኮ ቤት ነኝ እንደውም ማሳድጋት ልጅ አለች የባለቤቴ የወንድም ልጅ አለች የ20 አመት ልጅ ምናምን እንግዲህ ልጆቼ 3 ናቸው እኔ ነኝ ባለቤቴም ያው እንደመጣ እንዳልኩ ነው ከኛ ጋር ይኖርም ቤት እኔም አለሁኝ ምግቡን ለመስራት እሷ አለች የባለቤቴ ወንድም ልጅ የ20 አመት ልጅ አለች ሴት ልጅ ናትና ምንም መልካም እሺ አሁን እንግዲህ ይሄን ያህል ካለን ልጅቱ ያላቸው ግንኙነት መልካም ከሆነ ተመልካቾች እንግዲህ ሁላችሁም ጥያቄ እንደምታነሱ እናልባትም የተመልካቾች ጥያቄ ሆናል የሚሉ ጥያቄዎች ነው ወይዘሮ ወይንሸትን እየጠየቅኳቸው ያለሁት እነዚህ ጥያቄዎች እንደው አሁን ልጅቱ ላይ በደል እየደረሰባት ቢሆንስ ደሞዟ እየተከለከለች ቢሆንስ ጫና እየተደረገባት ቢሆንስ ህፃኑ መገደል አለበት በሷጅ ይለበትም ሌሎችም ይወሰዱ ብዙ ርምጃዎች አሉ በህግ መጠየቅ የሚባል ነገር አለ የቤት ሰራተኞችም መባካቸውን እንግዲህ ሁሉንም የቤት ሰራተኛ አያካትትም ጥሩ የሆናችሁ የቤት ሰራተኞች አላችሁ ነገር ግን እንደዚህ አይነት ርምጃ ለመውሰድ የምትነሳሱ የቤት ሰራተኞች በመጀመሪያ መብታችሁን በህግ ማስጠበቅ የምትችሉበት መንገድ አለ በሌላ መንገድ በጎረቤት ማስጠየቅ እንደው ተማጽኖ እንኳን ደሞዝን መቀበል የሚቻል ነውና ህፃናትን እንደዚህ አይነት እንቡጥ ህፃናትን ከምንም ነገር ጋር አነጻጽሮ አንቆ መግደል የሚለው ነገር እጅግ ያማልና እንደው ለመኖርም ይከብዳል ከዛ በኋላ እንኳን ለሞተባት እናት ይቀርና ለገዳይም ለመኖር ይከብዳል እንኳን ለገዳይና ለሞተባቸው ይቀርና ለኔ እንኳን አሁን ይሄን ዝግጅት ስላዘጋጀሁት ሰው ይከብደኛል ጉዳዩና በተሻለ መጠን ሰራተኞችም አሰሪዎችም በመሐከላችን ያለውን ልዩነት በማጥበብ ቤተሰባዊ የሆነ ግንኙነት ይዘን እንድንኖር መልእክታችን ነው። ታዲያ ሆን እንግዲህ ይሄን ያህል ምንም አይነት ልዩነት የለም በመካከላችን ምንል ከሆነ ምንድነው እንበል ታዲያ ሁን ይሄን ልጅ አንቃ ለመግደል በስከርፕ አንቃ የ9 አመት ልጅን በስከርፕ አንቃ ለመግደል ያነሳሳት ነገር ምንድነው ብሎ ለሚጠይቅ ተመልካቻችን ምንድነው ምላሹ? እኔ ራሱ እሷ ቀርባ እንደው ምንድነው ብትባል ደስ ይለኛል። እኔ እውነት እኔም እንደው በደለችኝም ካለች እንደው ለምን ብላ ይሄንን እንዳደረገች ለራሴ ጨንቀኛል። ሌላው ይቀር እዛ ቤት ለመኖር እኔ የቱ ጋ ነው እንዴት ስታደርገው እኔ በርግጠኝነት ተኝተ ነው እላለሁ። የተኝቶ ነው ልጄን ያገኘችው እንጂ ሲጮህ እንዴት አልሰማውም? የሰው ልጅ አይደለም ታፍኑ ታንቁ ይፈራገጣል ይሰማልም። ቀድምም ብያለሁ ቤቱ ባይሰማ መቼም እንትን ይላል ተኝቶ ይሆን ያገኘችብኝ እንዴ በጣም ታክቲኳ ሳልናገር ማልፈው ነገር ስጠረኝ እንትኑን ይስከርቡን ምን ላይ አድርገዋለች መሰለ የልብስ ማስጫ ገመድ ላይ ሰቅለዋለች
ይገርማል መጨረሻ ላይ ስጠራኝና ምንድነው ምንድነው ብዬ ልጄን ሳየው መሬት ላይ ነው ምን ሆኖ ነው ምን እንጃ ነው የሚከዛልችና የልብስ ማስጨገመሉን በእጇ እንዲያሳየችኝና ታነቀ ኦኬ ወደሱ ለማምጣት እግዚአብሔር የዚህ ነው ያል ታክቲከኛ ናት እኔ ግን ሌላም ያሰብኩት ምንድነው እየተጫወቱ ምናልባት ያጫወተችው ወደዛ እርምጃ አልፎ የሚልሳቤ ነው መጣህልኝ እንደውም የዘነጋውትንም ወሬ ያመጣህልኝ ሚገርም እኔ ጸሎት ሳደርክ መኝታ ቤት እያጸዳች ነው እሷ እያጸዳች ይያለ የሆነ ኳ የሚል ድምጽ ሰማሁኝ ስሰማ ጠራኋት ምክንያቱም መሬቱ ሴራሚክ ነገር ስለሆነ ያጸዳች ወደቀች ብዬ ምንድነው ወደቅሽ እንዴ ስላት አይ የሻታፎድ ቆቢ ነው አለች አረ እንዳትንሸራተች ይሄን ሁሉ ብያታለሁኝና ውስጥ ነበረች ከዛ ውጪ ነው እንግዲህ ሄዳ እንደዚህ አይነት ድርጊቶች ውስጥ እንት ስካርፑን ይዛ ወጣ ነው ይሄን ያደረገችው ምን አቃለው ልጄ እንግዲህ አርጎታል እንዳል አላየውም ይሄን ለመስከረም አለኔ ምን አቅሙና ምን እኔኮ እኔ በጣም በእናት እኔ በጣም በቃ ካሉት በታች ከሞቱት በላይ ወኛ ነው የምኖረው ይሁን ለበጎ ነው ለበጎ ነው ይያልኩኝ ለበጎ ነው እኔ ሳለቅስም ሰው ደሞ ተሌላ ነገር ይጨመረብሻል እየፈራው ሌሎቹ ደሞ ብዬ እግዚአብሔር ይወደደውና አደረገ ብዬ እኔ ሁሌም ማለት ሳውን በሚዲያ ላይ እንዲሚያኝ ሁሉ እኔ ያቀኛል ዝግታችን እንደቀጠለ ነው ተመልካቾቻችን እጅግም ያምነው እንኳን በኢትዮጵያ ደረጃ ይቅርና ባለም አቀፉ ደረጃ ለኢትዮጵያ ህዝብ ማፈሪያ ነው ይሄ ነገርና ምናልባትም የሚመጣው ከምን አንጻር ነው ካነሳናቸው ጥያቄዎች ጋር ተያይዞ የሚመጣ ሊሆን ይችላል በተቻለ መጠን ግን እርስ በርሳችን መጠባበቅ አለብን እንግዲህ ጊዜው እንደምናየው ክፉ ነውና ምን ሰማው ሞትን ለመቀነስ በተለይ በህፃናት ላይ ያለውን ሞት ለመቀነስ እርስ በርሳችን እንድንጠባበቅ ይሁን መልእክታችን ነው ዝግጅታችን ይቀጥላል አብራችሁን ቆዩ ሁለት ጥያቄ አንድ ላይ ልጠይቆት ይሄ ጉዳይ ከተፈጸመ በኋላ ምናልባትም ልጅቱ የይቅርታ ጥያቄ ይዛ ብትመጣ ይቅርታ ለማድረግ ያላችሁ ልቦና ምን ይመስላልና በትዳራችሁ ላይ ሲያሳደረው ጫና ምን ይመስላል ከዛ በኋላ እናሆ ምን ካጣችሁ በኋላ እነዚህን ሁለት ጥያቄዎች መልሱ ይገባል አመን ያማን እንደ ክርስትና የበደሏችሁን አይደለም የበደላችሁትን አይደለም የበደሏችሁን ይቅር በሉ ይላል ሰው አይደለህ አንተ ሰው ነህ ፍጹም አይደለህ ልጅ ነውኩ ናሆም ነውኩ ናሆም አንድ ልጅ አይደለም ለኔ ሺ ልጅ ነው ይሄን ስናገር መታቆኝ ሰዎች አላችሁ ናሆምን መታቆኝ ሰዎች አላችሁ ፍረዱ ናሆም ሺ ልጅ ነው ለኔ ወነት እግዚአብሔር እንደው ማኔ እንደዚህ አይቼው እንድጠራው ነው የሰጠኝ ምክንያቱም ከማንም ማዋቂ በላይ ብዙ ነገሮቹ ልቤ ውስጥ አሉ ብዙ ነገሮቹ በመኖሪያ ቤታችን ውስጥ አለ ትዳር ላልከው ነገር ቀደም ብያለሁ ባለቤቴ እስካሁን ሳድረስ ጺሙን አልተላጨም ፎቶ ላይ ያሳይካለሁኝ ሀዘኑ በጣም ይከፋ ነው ጥቁር ልብስ እንደለበሰ ነው እኔ አሁን ይሄ የምታየኝ ነገር ሁሉ ጊዜ ሰዎች እኮ ከልባቸው ሲሆን ራሳቸውን ጠብቀው ይሄዳሉ አይደል እንግዲህ ወድቆ እንደዚህ መሆን ራሱ ከራስ ጋር ያለመሆን ምክንያት ነው ከፍተኛ ጉዳት ነው የደረሰበት ስብራት እና እንዲህ አይነት ነገሮች አሉ እኔ አሁንም ፍርዱ ነው በቃ እንዴ ምንድነው እኔ እነቴ ነው ጠይቄያለሁኝ አቃቢ ህጉን ገብቼ ምን ነው ስለም አይ እንዴ ተከፈተባት እኮ እስከ ሞት አቃቢ ህግ ፋይል ከፈተባት እስከ ሞት ከዛም እስከ እድሜ ልክ ከባድ ወንጀል ተብሎ ነው የተከፈተባት ፋይሉ ይሄው ብሎ አይቻለሁ ታዲያ ምንድነው እንዲቀለበስ ያደረገ አይ አም ሶሪ እኔ አይ ዶንት ኖ እኔ አላቀ ምን እንደሆነ ያላቀ እኔ አላቀ ምን እንደሆነ እኔ አላቀ እንግዲህ ይሄን ለሚመለከተው አካል እንተዋለን ፍርድ ለሚገባው ፍርድ እንድትሰጡ በትህትና እንጠይቃለን እናልባት ወይዘሮ ትዕግስት
እንደ ጎረቤት ጎረቤት እናት ነው ዘመድ ነውና እዚህ ድረስ ከርሳቸው ጋር መተሽ ሐሳብም ለመስጠት ከጎን ስለመሆንሽ በጣም በእኛ ቴሌቪዥን ስምና በተመልካቾቻችን ስም እናመሰግናለን። እስቲ ለመጨረሻ ጊዜ ማስተላለፍ የምትፈልጊው ሐሳብ ካለሽ አንድ ደቂቃ ልስጥሽና የናሆም አባት ስልክም ይሰራ ከሆነ ቆይታ እናደርጋለን አንቺን እንሸኝሻለን። እሺ አመሰግናለሁ። እኔ በጣም እዚህ መጥቼ ሐሳቤንም ሐዘኔንም እንድገልጽ በዚህ አጋጣሚ ስለመጣው በጣም ነው አመሰግነው። እኔ ጎረቤቴ በጣም ህመሟ ህመሚ ነው። በቃ ሁሉ ነገሯ ለኛ ለሁላችንም ለኔ ብቻ ሳይሆን እኔ ለመላው ለከታል ጎረቤቶች ወክዬ የመጣሁት ያው ብዙ ስለሆነ እኔ ግን ማለት የምፈልገው ምንድነው በቃ ምን ሞት በእነዚህ ህፃናቶች በትላንትናው በነሐሙስ ይብቃ። እባካችሁ የቤት ሰራተኞች ሩሩ ሁኑ። እኛም ቤት ውስጥ የምናስተዳድር ሰዎች እነሱን እንደ እህት እና ያለንም የሚያይም አለ የማያይም አለ። የማያዩት እግዚአብሔር ልቦና ይስጣቸው። ለምናየውም ደግሞ እግዚአብሔር እኔ እንጃ እኔ ምን ብዬ እንደምናገር አላቅም። እባካችሁ ኢትዮጵያ ውስጥ ህግ የለም ፍትህ የለም። ህግ ይኑር፣ ህግ ይከበር። ዳኞች በእውነት ነው ምልህ እኔ ሴት እናት ናት ዳኛዋ ስትፈርድ ሴት እናት ናት። ነገር ልጆች አሏት። ይሄ ነገር ይደርስብኛል። እንደው ህግ እንኳን ባይፈቅድ የህሊና ፍርድ መፍረድ ነበረባት። በቃ እኔ ልናገር የምፈልገው የህሊና ፍርድም ይባላል እኮ እንቅልፍ የሚነሳ እና ያንን አገናዝባ እቺ ልጅ እንደው የምትማርበት የምትቀጣበት ለሌሎች ትምህርት የምትወስድበት ነገር ህግ ቢመቻች። እንደገና ደግሞ ምን አለ መሰለ እቺ ልጅ ነገ ተለቃም እሷም ልትሆን ትችላለች። እኛ አናቅ በእውነት ነው በይቅርታም ተለቃ ምክንያቱም የመንግስት ምግብ በልታ ወጣ ደግሞ ሌላም ቤት ልታጠቃ ትችላለች። ማን ያውቃል የትናንቱ አናቅም። አሁንኛ እንደውም ልንጠት የተጠራጥረንም ነው። እኔም በዚህ የመጣውበት ዋናው ምክንያት ይሄ ነው። እኔ እውነት ነው ምል አንገብግቦኝ ነው። ነገ ደላሎች ቤት ሄዳ እቺ ሰው ተቀጥራ ሌላም ህፃናት ትጨርሳለች። ስለዚህ እባካችሁ ደላሎች ፎቶዋን አናቀውም። አሁን እቺ አሁን ዛሬ ትላንትና እንደዚህ ወንጀል ይሰራችኋለች አናቃትም። ስለዚህ ቺም ልትሆን ትችላለች፣ ሌሎችም ሊሆኑ ይችላሉ። አሉ በየቦታውም በየሀገሩ እንዲህ ሚዲያ አሁን እየተስፋፋ ሰው ብሶቱ እየወጣ የገነፈለ እየመጣ ስለሆነ ነው እየታወቀ የመጣው እና እባካችሁን ዳኞች እባካችሁን ፍርድ አይጓደል አይዛባ ነው የምለው እኔ። በተረፈ አመሰግናለሁ። ክብር ይስጥልን ወይዘሮ ትዕግስት። እንግዲህ በመልካሙ ደግሞ በተሻለ ሁሉም ተቀይሮ ለሀገራችንም ሰላም ሆኖ በመልካም እንድንገናኝ የአምላክ ፈቃድ ይሁን። እግዚአብሔር ያክብርልን። እሺ ተመልካቾቻችን፣ እንግዲህ ወይዘሮ ትዕግስትን ጎረቤትም ጓደኛም እህትም ዘመድም ነን ብለውናል። እሷን ሸኝተናል። አሁን ደግሞ እስቲ የሟቹ የናሆም ታላቅ ወንድምን እዚህ ጋብዘንላቸዋል። የአባታቸው ስልክ አልሰራም። የሚሰራ ከሆነ መልካም፣ አሁኑኑ እናስደምጣቸዋለን። ነገር ግን ከዚህም ከወጣም በኋላ የአባትየውን የስልክ ምላሽ ያለውን ስሜት ወደ እናንተ የምናደርስ ይሆናል። ኤልሻዳይ የናሆም ታላቁ ወንድም ኤልሻዳይ እዚህ ነው የምንገኘው። በፍተሻ ዝግጅታችን ላይ ነው። እንደዚህ አይነት ሀሳቦች እንደዚህ አይነት እንዲፈተሽልን የምንፈልገው ሕግ የተዛነፈባቸው ወይም ደግሞ ፍትህ ያጣችሁ አካላት መጥታችሁ ሀሳባችሁን እንድትሰጡን በኛ ቴሌቪዥን ስክሪን ላይ በምትመለከቷቸው ስልኮች ደውሉና ሀሳብ አስተያየታችሁን ስጡን። ከኤልሻዳይ ጋር የሚኖረን ቆይታ ደግሞ አብረን እንቆያለን ማለት ነው። እንኳን ደህና መጣ ኤልሻዳይ። እንዴት ነህ? እስኪ እባክህን ራስህን አስተዋውቅልህ ተመልካች። ኤልሻዳይ በልስቲ ይባላለሁ። የወይዘሮ ወይንሸት ከበደ ልጅ ነው። እየተማርክ ነው? አዎ፣ የስምንተኛ ክፍል ተማሪ ነው። ስምንተኛ ክፍል ነህ? አዎ። ስንት አመቱ ነው? 14 እንግዲህ የእሱን ታናሽ ነው በስከርፕ አንቃ የገደለችው። የሚያም ስሜት ነው። ምን ተሰማ የነበረው ነገር ስስ የምታስታውሰውን ነገር በጥቂቱ ነገር ነው። ለእኔ ወንድሜ ነው። ወንድሜም ብቻ ሳይሆን አንደበቴ ነው ለእኔ። እውነቱ እሱ እኮ አይኔ አይናገርም። ያኛው ነው ብልጥ ነው፣ አንደበቱ ነው። እና አንደበቴ ነው ስለ እኔ የምፈልጋቸውን ነገሮች እሱ ነው፣ በእሱ ምክንያት ነው የምጠይቀውት። አይሚን ልለው የፈለግኩ ነገር እኔ አንድ ነገር ስፈልግ በእሱ ነው፣ እንደዚህ እንደዚህ ብለህ ጠይቅ፣ እሱ ነው የምጠይቀው።
እና አንደበቴ ነው ነው ማለት ነው አንደበቴ እዚህ ቆሎ መቀኛ ናት እሷ መቀኛ አብራችሁ ነበር ትምርት ቤት ስትሄዱ ምናምን የነበረው ጨዋታችሁ ምን ይመስል ነበር አው አንድ ላይ ነው የምማረው አንድ ሰርቪስ ነው የምማረው ባንድ ሰር ነው ምን መጣ ከጥል አርኩለት ኮኒ እሱ አሁን ከሞተ በኋላ ያለው የኑሮ ሁኔታ ካንተ ጋር ምን ይመስላል የሚሰማህ ስሜት ስትገባ ምንድነው ነው ምንም እግዚአብሔር ይመስገን ግን ጉድለት ይሰማኛል ፍረዱ ናፈቀኝ እኮ የጌታ ልጅ ጉለት ትልቅ ጉለት ነው መልካም በተሻለ መጠን ለሌሎች ህፃናት ምን አይነት ጥንቃቄ እንዲያደርጉ ትመክራለህ ያው ምንም ጥንቃቄ ስለ የውኛ ለሰራተኛ እንደዚህ እንትን ክፉ እና አድርግ ስለ የውናታችንም አባታችንም ሰራተኛ ከኛ በላይ ነው እንትን የሚሉት እግዚአብሔርን ሰራተኛ እንዴ ቀባት ራሱ ከኛ ጋር ነው የሚጠቀሙት የራሳችሁን ገስታችሁ ተጠቀሙ ምናምን የሚባል ነገር የለም እኛ ቤት ነው ምንም ከፋትም ያረግነው ነገር የለም ሁሉም እንኖረው አንተ ግን ያሰብከው ምንድነው እንደዛ አይነት አገዳደል አደረገ ሲባል በአንተ አይምሮ ውስጥ ምን አይነት ነገር ተከሰተ? ያው ናሁም የፈጣን ነው በጣም እድሜው ከእድሜው ጋር በጣም ፈጣን ልጅ ነው ከኛም እኔንም ይበልጠኛል በርግጥ እና የሆነ ነገር ሲላት አይ ቲንክ እንደዛ ብዬ አስባለሁ ግን ምንም እንደዚህ የሚያደራረስ ነገር እንኳን አንደራረስም እንደዚህ ያው እሷ እናቴ እንደነገረች ነው እንግዲህ ነው በጣም እንግዲህ አሁን እንግዲህ እናትህ ትልቅ አዘን ላይ ናቸው አንተንም ጨምሮ ማለት ነው አባተንም ጨምሮ ለወንድሞችህም አሁን የናሆምን ያለው ሁኔታ ለመካስ እናት አባተን ለመካስ ጠንክረ በመማር የተሻለ ቦታ ደርሰህላት ሀዘኗን የማስረሳት ስራ እንደምትሰራ ተስፋ አደርጋለሁ በትምህርትህም ጀግነህ ለሀገር ለእናትና ለአባትህ ለአሁን ላለነው ሰዎች ብቻ ሳይሆን ለሀገርም ይሄንን ሀዘን የምታስረሳ ልጅ ትሆናል ብዬ አስባለሁ ለዚህ ምን ያህል ዝግጁ ነህ? እናትና አባቴ ለማስደሰት ዝግጁ ነኝ። ምናልባት በተሻለ መጠን እናትና አባቴ ለማስደሰት እንደሱ መሆን አልችልም ናምን ልሆን አልችልም በርግጥ ግን እንደሱ ለሚላጁ ይችላል ለማድረግ ሞክራለሁ። ጥሩ እንግዲህ ተመልካቾቻችን የህፃኑ አንደበት የሰማችሁትን ይመስል ነበር እንኳን ለቤተሰቡ ለማንም ያማልና ህፃናትን ምን አድርጉ ብሎ መምከር ይቻላል እንግዲህ ከሰራተኛ ጋር የሚውሉ ህፃናትን ምን አድርጉ ብሎ መምከር ይቻላል ምንም መምከር መናገር ይከብዳልና ሰራተኛና አሰሪዎች በተቻለ መጠን ጥንቃቄ እንድናደርግ የበኩላችንን እናደርግ ነው እናልባት ኤልሻዳይ ልታስተላልፈው የምትፈልገው ለኢትዮጵያ ህፃናት ለኢትዮጵያ የቤት ሰራተኞችም ወላጆችም ታስተላልፈው ነገር ካለ ልስጥህና አድሉን ማስተላልፍ የምትፈልገውን ሁሉ አስተላልፍ ምንም ማስተላልፍ አልፈልግም ግን እንደዚህ የቤተሰብን ጉዳት ማየት አለባችሁ እንደዚህ ማድረግ ጥሩ አይደለም እሱን መጉዳቱን አይደለም ማየት ያለበት ቤተሰቦቹ ቤተሰቡ እንደሚጎዳ ማሰብ አለባቸውና መልካም እግዚአብሔር ያሳድግህ በርታ በተሻለ ደግሞ በመርቃት በአድገህ በብዙ በስራ ዓለም ሀገርን የምትጠቅም ልጅ ሆነህ ደግሞ እንደዚህ አይነት መድረክ ላይ ተገናኝተን እንድንነጋገር ተስፋ አደርጋለሁኝ ስለመጣህ በጣም አመሰግናለሁ ፈጣሪ ካንተ ጋር ይሁን መጽናናትን ላንተም ለቤተሰቦችህም ለእናትህም ለአባትህም በእኛ ቴሌቪዥንና በተመልካቾቻችን ስም መጽናናትን እመኛለሁ ተመልካቾቻችን የምንገኘው በፍተሻ ዝግጅታችን ላይ ነው የናሆምን ታላቅ ወንድም የ14 አመት ህፃኑን ስሜት ያያችሁትን ይመስል ነበር እንግዲህ ናሆምን አጥቶ ጉድለት ባይሰማው ነው የሚገርመውና በየቤታችን ያለን ወላጆችም አሰሪዎችም ሰራተኞችም ማድረግ ያለብንን ነገር ርቀታችንን አውቀን ማድረግ እንዳለብን መልእክቴ ነው ዝግጅታችንን
ጨርሰናል። ነገር ግን ወይዘሮ ወይንሸት ለመጨረሻ ጊዜ ማስተላለፍ የሚፈልጉት ነገር ካለ እድል ሰጣቸውና ዝግጅታችን እንጨርሳለን። እንደዚህ አይነት በደል የደረሰባችሁ ወገኖች መጥታችሁ ሐሳባችሁን እንድትሰጡን ይሁን። የናሆም አባት ብሎም ኤልሻዳይ አባት ስልካቸው አልሰራ ብሎናል። የሚኖሩት ውጭ ሀገር እንደሆነ ነግረውናል። ነገር ግን ስልካቸው በወጣ ጊዜ ሐሳቡን የተሰማቸውን ስሜት በሪከርድ በተቻለ መጠን ድምጻቸውን ቀድተን ወደ እናንተ ለማድረስ እንሞክራለን። አለበለዚያም ደግሞ በጽሁፍ መልእክት የምንለዋወጥ ከሆነ ስሜታቸውን ወደ እናንተ የምናጋራ ይሆናል ማለት ነው። እስኪ የመጨረሻ ሀሳብ ልስጣቸውና እንሰነባበታለን። ለመጨረሻ ጊዜ ማስተላለፍ የሚፈልጉት መልእክት ካለ ባኩት። እሺ፣ አመሰግናለሁ። እኔ ያው ማስተላለፍ የምፈልገው ነገር ቢኖር ከማንም እናቶች ውጪ አይደለም የኔ መልእክት የኔ መልእክት አሁን የምናገረው መልእክት መላውን የኢትዮጵያን ሕዝብ እናቶች ይወክላል ብዬ እላለሁ። የልጅን ነገር ልጅ አይደለም በሰራተኛ ተገሎ አይደለም ጉንፋን ይዟቸው ቤት ውስጥ ሰው ምን ያህል ጭንቀት እንደምንጨነቅ ሁሉም እናት ያውቀዋል። ይህንን ነገር ታዲያ እውነት እኔ አሁንም የመጣሁበት ነው። እኔ ይቺ ልጅ ቅድም ጓደኛ ተናግራለች ትናንትና ከገባች ሁለት ወሯ ነው እና የመጣችበትንም ሀገር ሲነገር የሆነ ተመሳሳይ ነገር ሲሆንብኝ እንደ ይች ልጅ ተፈታች እንዴ ነው ያልኩትኝ። ተፈታች እንዴ ነው ያልኩትኝ። እና ይሄ የፍርድ መጓደል አለ። እኔ ዛሬ እኔ እውነት ነው ይህን ነገር ዛሬ እዚህ ጋር መጥቼ ስናገር እውነት መቼም አጠፋም። ዛሬ እንድናገር ያደረገው እግዚአብሔር የኔ እውነት ስለተሸፈነ ነው። የኔ እውነት አልወጣም። የኔ ፍርድ አልተፈረደም። ይህንን ነው የምለው እና ይህንን ለሚሰማኝ የመንግስት አካል ለመላው የኢትዮጵያ ሕዝብ ድምፅ እንዲሆነኝ ነው የምፈልገው። ድምፅ ሁኑኝ፣ አብራችሁ ለእኔም ድምፅ ሁኑኝ፣ ለልጄ ድምፅ ሁኑት። ለእኔ አይደለም፣ እኔማ ወይ ኃጢአተኛ በደለኛ ነኝ። ለእኔ አይደለም፣ ለዛ አሁን ፎቶ ላይ ለምታዩት ለሚያምር ቆንጆ ይሄ ልጄ ድምፅ ሁኑት። እውነት የመንግስት አካላትም ይህን የሚያይ ሁሉ የኢትዮጵያ ህዝብ እባካችሁን ፍርዱን ለምን እንደዚህ እንደጠመመነ ለምን እንደዚህ እንደሆነ ማወቅ እፈልጋለሁ። እኔ በቃ ማወቅ የምፈልገው ነገር ብቻ ይሄ ነው። የኔ ፍርድ ተዛብቷል። የኔ ፍርድ አልተቀናም። የኔ ፍርድ ጎሏል። እና ይህንን ነገር የሚመለከታቸው አካሎች የኢትዮጵያ ህዝብም የመንግስት አካላትም ሁሉም ይሄን ነገር እንዲያነሳልኝና ይሄ ነገር ለምን እንደሆነ በቃ እንዲጠየቅልኝ እፈልጋለሁኝ። ይሄ ነው። መልካም። እንግዲህ የፍተሻ ዝግጅታችን ከዚህም በላይ ብዙ ጥያቄዎችን ብንጠይቃቸው ሰናይ ነበረ። ነገር ግን ጊዜ ይገድበናል እና እዚህ ላይ ለማብቃት እንገደዳለን። አሁን ግን ወይዘሮ ወይንሸት መጨረሻ ላይ ካነሱት ሀሳብ አንዳች ነገር ስላችሁ፣ ትናንትና አንዲት የስራ ባልደረባ በተመሳሳይ ሰራተኛዋ በተመሳሳይ ቦታ የመጣች እንደሆነች ነገረችን እና ልጁን ረጂ ረጂ ያለኝ የሚል ስሜት እንደተሰማት ነገረችኝ እና ልጄን ለጎረቤት አስጠብቄ ሰራተኛይቱ እስክመጣ ድረስ ቤት እንድትሆን አደረግኩኝ እና መጨረሻ ላይ ቤት ገብቼ በማግስቱ ከቤቴ እንድትወጣ አደረግኩኝ የሚል ነገር ነግራናለች እና አሁን የህግ ተገቢ ህግ አለመስጠቱ ምንን ሊያስከትል ይችላል ለማለት ነው። ወጥታ ነገ ሌላ ቤት የኔን ወንድም የእናንተን የተመልካቾቻችንን ልጅ ወንድም ስላለመግደሏ ምን መረጃ አለ? ምንም መረጃ የለንም። እና ምናልባትም እኮ ዳኛው ቤት ገብታ የዳኛውን ልጅ እኮ አትጎዳም ብሎ ማሰብ ይከብዳል። እና እጅግ የሚያም ነው፣ ስሜትን የሚጎዳ ነው፣ እጅግ የሚያቆስል ነው። ያየነውን ሀዘን እጅግ የሚያም ስሜትን እጅግ የሚጎዳ ነገር ነው። እና የወይዘሮ ወይንሸትን ቤተሰብ በሙሉ እንግዲህ በኛ ቴሌቪዥን እና በተመልካቾቻችን ስም ልባዊ መጽናናትን እንመኛለን። እንግዲህ ቀሪው ጊዜ ጥሩ ይሆናል ብዬ አስባለሁ ለእናንተ። በሌሎች ልጆች ደግሞ ይካሳሉ ብዬ አስባለሁ። ሁላችንም የምናስበው ይሄ ነው። እነዚህ ያሉትን ልጆች እግዚአብሔር ጠብቆ የተሻለ ቦታ እንዲያደርስሎ በተመልካቾቻችንና በኛ ቴሌቪዥን ስም ምኞታችን ነው። ስለመጣችሁ ሀሳባችሁን ሰጥታችሁን
ሌሎች ወላጆች እንዲማሩበት ስላደረጋችሁ ከልብ እናመሰግናለን። በሌላ ደግሞ በልጆቹ ሰርግ፣ በልጆቹ ደስታ፣ በባለቤቱ በራሱ ደስታ እንድንገናኝ የፈጣሪ ፈቃድ ይሁን። እዚህ ላይ ያብቃ ዝግጅታችን፣ ፕሮግራማችን፣ የፍተሻ ዝግጅታችን። የዛሬውን የሚያም ቢሆንም ቅሉ ያያችሁትን ይመስል ነበረ። የዛሬውን ዝግጅታችን አብቅቷል። በዛሬ ያሰናዳንላችሁ የፍተሻ ዝግጅታችን ይህንን ይመስል ነበረ። በሌላ እንግዳ ከሌላ እንግዳ ጋር በሌላ ሰዓት እዚሁ እስክንገናኝ ድረስ እንግዲህ ሌሎች እንግዶችን ይዘን እንመጣለን። ሌሎች እንግዶችን ይዘን እስክንመጣ ድረስ በያላችሁበት ክፉ አይንካችሁ። ዝግጅቱን አሰናድቼ ያቀረብኩላችሁን አንዷለም እንዳሻው ከመላው የስቱዲዮ ባለሙያ የስራ አጋሮቼ ጋር በመሆን ነበረ። በያላችሁበት ክፉ አይንካችሁ። ሰላም።